መቼም ሰው ሲቸግረውና ያሰበውን ለማሳካት ሲጥር ብዙ ልመናና ተማጽኖ ያሰማል። ተማጽኖ አንድም ለፈጣሪ ደግሞም የፈለገውን ሊያሳካለት ለሚችል አካል የሚቀርብ ሊሆን ይችላል። ይህ ድርጊት የተለመደ ነው። ደግሞም ትዝብት ውስጥም የሚከት አይደለም። ይልቅ የሚያስተዛዝበው በልመና ያሰበውን ያሳካው ሰው ፍላጎቱ ሲሞላ የሚያደርገው ነው። አንዳንዶች አስቀድመው ያቀረቡትን ያክል ልመና አይደለም ለጥቂት ምስጋና እንኳን የታደሉ አይደሉም። አንዳንዶች ደግሞ ምስጋናን ባህላቸው አድርገው እንዲህ ቀን ሁሉ ሳይመው ሲያመሰግኑ ይላሉ። የአሜሪካን የምስጋና ባህል እንደ አውሮፓውያን አቆጣጠር በ1621 ከእንግሊዝ ወደ ደቡብ አሜሪካ በሄዱ የህብረተሰብ ክፍሎች እንደተጀመረ ይነገርለታል። እነዚህ ማህበረሰቦች ለመጀመሪያ ጊዜ የዘሩት ሰብል ደርሶ ፍሬውን ሲሰበስቡ ነው ለፈጣሪያቸው ምስጋና በማቅረብ የምስጋናን ቀን ይጀምሩት። ቀኑንም ፍሬ ስለያዘው አዝመራና ስለ አመቱ ፈጣሪያቸውን ያከብሩበታል። በአሜሪካን የምስጋና ቀን በብሔራዊ ደረጃ አውቅና የተሰጠው በ1863 ሲሆን ይህ እንዲሆን ትልቁን ሚና የተጫወተችውም ሳራ ጆሴፍ የተባለች ሴት ናት። ሳራ በወቅቱ ለአሜሪካን ፕሬዝዳንት ምናልባት አስተውለው ሊሆን ይችላል፣ በሀገራችን በተመሳሳይ ቀን የምስጋናን ቀን ለማክበር ያለው ፍላጎት እየጨመረ ነው። በመሆኑም የምስጋና ቀን የአሜሪካን ቋሚ ባህልና ተቋማዊ እንዲሆን አሁን የሚያስፈልገው አገር አቀፍ ዕውቅናና የባለስልጣኖች ፍቃድ ብቻ ነው ስትል ደብዳቤ ጽፋለች። የወቅቱ የአሜሪካ ፕሬዝዳንት አብርሃም ሊንከንም ዕውቅና ሰጥተውት በየአመቱ መከበር ጀምሯል። በአሜሪካን ከዚህ በፊት በሀገር አቀፍ ደረጃ ብሔራዊ በዓል የነበራቸው የጆርጅ ዋሽንግተን የልደት ቀንና የነጻነት ቀን ብቻ ነበር። በ1941ም የአሜሪካን ኮንግረስ ይህንን በዓል በማጽደቅ በየአመቱ በህዳር ወር የመጨረሻው ሐሙስ እንዲከበር ተወስኗል። በጊዜ ሂደት የምስጋና ቀን ላይ የነበረው መንፈሳዊ ይዘት እየለቀቀ መጥቷል። በአሜሪካን ቤተሰብ፣ ዘመድ አዝማድና ጓደኞች ተሰብስበው ማዕድ የሚጋሩበት ቀን ሆኗል። ቀስ እያለም የአደባባይ በዓል እየሆነ መጥቷል። በተለይ በኒውዮርክ ከተማ ከ2-3 ሚሊዮን ታዳሚዎች የሚሳተፉበት ትልቅ ክብረ በዓል ሆኗል። የማርሽ ባንድ፣ የተለያዩ ትርኢቶችና ትላልቅ የተወጠሩ ፊኛዎች ወደ ሰማይ የሚለቀቁበትና ታዋቂ ግለሰቦችም የሚታደሙበት በዓል ሆኗል። ከአሜሪካን በተጨማሪ ካናዳና ብራዚል እንዲሁም ሌሎች ሀገራትም በብሔራዊ ደረጃ የምስጋና ቀንን ያከብራሉ። በኢትዮጵያም ምንም እንኳን በብሔራዊ ደረጃ የምስጋና ቀን ተብሎ ባይከበርም አራሹ ገበሬ ግን ሁሌም ምስጋና ካፉ አይጠፋም። ገና ወደ እርሻው ሲሄድ ፈጣሪውን በሬውን ከበሬ እርፉን ከገበሬ አስማማው እያለ በልመና የሚወጣው ገበሬ እርሻውን ሲጨርስም አለኝታው የሆነውን በሬ እሽሩሩ ጎኔ፣ እሽሩሩ ጎኔ፣ የበሬን ውለታ እንጫወት ማታ፣ እየበላን ንፍሮ በሰፊ ገበታ እያለ በሬውን እያመሰገነ እያወደሰ ያመሻል። በመኸር ወቅትም የአዝመራውን ማማር አይቶ ኋላም ምርቱን አጭዶ ከሰበሰበ በኋላ በደረቁ አርሼ ዘሬን ምበት ነው፣ የቸር አባት አንተን ጌታን አምኜ ነው፣ በዝናብ በብርዱ ልፋቴን ሳልቆጥር አንተን ላመስግንህ ስንዴን ሳበጥር እያለ አምላኩን ያመሰግናል። ምስጋና ከአፋችሁ አይጥፋ።